سلام እንደናችሁ በዚህ ቪዲዮ ስለ ስቶርድ ፕሮሲጀሮች እናያለን በተደጋጋሚ የምንጠቀምበት ኮድ ሲኖረን ለምሳሌ እንደ አይነት ኩዌሪ በተደጋጋሚ ረን የምናደርግ ከሆነ ወይ ደግሞ በተለያዩ የፕሮግራሚንግ ላንጉዌጆች ውስጥ ከዳታቤዝ ጋር ኢንተራክት የሚያደርጉ ኮዶችን የምንጽፍ ከሆነ እነዚህን ኩዌሪዎች እየደጋገምን ከመጻፍ ብሎም በሌሎች ፕሮግራሞች ውስጥ ሙሉ ኩዌሪውን ከማካተት ይልቅ ኩዌሪውን ስቶርድ ፕሮሲጀር ውስጥ አስገብተነው ሴቭ በማድረግ በኩዌሪው ምትክ የሰጠነውን ስም እያስገባን መጠቀም እንችላለን። ስቶርድ ፕሮሲጀርን ክሬት ለማድረግ ክሬት ፕሮሲጀር ብለን የፕሮሲጀሩን ስም እናስገባለን። ከዛም አስ ኪወርድን እንጽፍና ሴቭ ማድረግ የፈለግነውን ኮድ እናስከትላለን። ራን እናደርገው። የፕሮሲጀር መፈጠር አለመፈጠሩን ቼክ ለማድረግ የዳታቤዛችንን ስም ከፍተን በስሩ ካሉት ፎልደሮች መካከል ፕሮግራማቢሊቲ የሚለው ጋር እንሂድና ከስሩ ካሉት ፎልደሮች መካከል ስቶርድ ፕሮሲጀርስ የሚለውን እንክፈት። እንደምታዩት ፕሮሲጀሩ በተሳካ ሁኔታ ተፈጥሯል። ስቶርድ ፕሮሲጀር ከዳታቤዝ ኦብጀክቶች ውስጥ አንዱ ነው። ክሬት ያደረግነውን ስቶርድ ፕሮሲጀር ኤክስኪዩት ለማድረግ እንዲህ አይነት ኮድ እንጽፋለን። execute ብለን የስቶርድ ፕሮሲጀሩን ስም እናስገባለን። ከዚህ በኋላ ይህንን ኩዌሪ ደጋግመን መጻፍ ሳያስፈልገን ስቶርድ ፕሮሲጀሩን execute በማድረግ የምንፈልገውን ሪዛልት እናገኛለን። ስቶርድ ፕሮሲጀሮችን ራን ማድረግ ሌላ መንገድም አለ። ቀደም ሲል ያየነው ፎልደር ጋር ሄደን የፕሮሲጀራችን ስም ላይ ራይት ክሊክ በማድረግ execute stored procedure የሚለውን ክሊክ እናደርጋለን። ከዛም ኦኬን ክሊክ እናደርግ። ይህንን procedure create or alter ብለን በመጻፍ create ማድረግም እንችላለን። ይህ ሲሆን ከዚህ በፊት በዚህ ስም የተፈጠረ procedure ካለ update ያደርገዋል። ምንም ከሌለ ደግሞ እንደ አዲስ ይፈጥረዋል ማለት ነው። begin እና end የሚባሉ ኪወርዶችንም ማስገባት እንችላለን። ነገር ግን ማናስገባቸውም ያለምንም ችግር ፕሮሲጀሩን ይፈጥርልናል። stored procedures ከዩዘሩ የተለያየ ክራይቴሪያ ተቀብለው በዛ ክራይቴሪያ መሰረት ከዳታቤዝ ዳታን ፌች እንዲያደርጉ ወይ ደግሞ ዳታን ወደ ዳታቤዝ ሴቭ እንዲያደርጉ ማድረግ እንችላለን። ለምሳሌ የሰራተኞችን ስም እየተቀበለ የዛን ሰራተኛ ደሞዝ ከዳታቤዝ አምጥቶ የሚያሳይ stored procedure create እናድርግ። እንደምታዩት ከዩዘሩ ኢንፑት እንዲቀበል ፓራሜትር አስገብተንለታል። ፓራሜትሩ እንዲፋይል ለማድረግ የአት ምልክትን አድርገን ለፓራሜትሩ ስም ሰጠነው። ከዛም ዳታ ታይፕ አስገባንለት። ዩዘሮች ይህንን ፕሮሲጀር ኤክስኪዩት ሲያደርጉ ማየት የሚፈልጉትን ሰራተኛ ስም በመስጠት ማየት የሚፈልጉትን መረጃ ብቻ ማየት ይችላሉ። ይህንን ፓራሜትር እዚህ where clause ውስጥ ጠርተነዋል። ያም በመሆኑ ዩዘሩ የሚያስገባው ነገር የሰራተኞችን ስም የሚመለከት እንደሆነ ያውቃል። ራን እናድርገው። በተሳካ ሁኔታ ክሬት አድርጎልናል። አሁን ሰለሞን የሚባል ሰራተኛን ደሞዝ አሳየን እንበለው። ይህንን ለማድረግ ቀድመን ለፓራሜትሩ የሰጠነውን ስም እንጻፍና ቫሊዩን አሳይን እናድርግለት። እንደምታዩት ስማቸው ሰለሞን የሆኑ ሰራተኞችን በሙሉ ደሞዛቸውን ሰጥቶናል። ከስም በተጨማሪ ሌላ መስፈርት ማስገባት እንዲቻል ለማድረግ ሁለተኛ ፓራሜትር እንጨምር። ሁለተኛውን ፓራሜትር ለመጨመር ኮማ እናድርግና ስም እንስጠው። ከዛም ዳታ ታይፑን እናስገባው። በመቀጠልም where clause ጋር እናስገባው። stored procedure-ን በአዲሱ ማሻሻያ አፕዴት አድርጎታል። ስለሆነም ስሙ ሰለሞን የሆነና ID-ው 1103 የሆነ ሰራተኛ እንደሞዝ አሳየን እንበለው። እዚህ ጋር ኮማ በማድረግ ለሁለተኛው ፓራሜትር ቫልዩ አሳይን እናደርጋለን። አሁን እንደምታዩት ID-ውንም ለይተን ስለሰጠነው አንዱን ሰለሞን ነጥሎ አስቀርቶ የጠየቅነውን ብቻ ሰጥቶናል። የሚሰጠን ሪዛልት ውስጥ ከደሞዝ በተጨማሪ ሌሎች ፊልዶችንም እንዲያካትት ማድረግ እንችላለን። ለምሳሌ ስሙንና ID-ውን ጨምሮ እንዲሰጠን ለማድረግ
አሁን ደግሞ ስቶርድ ፕሮሲጀሮችን በመጠቀም ዳታን እንዴት ወደ ዳታቤዝ ሴቭ እንደምናደርግ እንይ። ለምሳሌ የሰራተኞችን ደሞዝ ለማሻሻል ወይም አፕዴት ለማድረግ የሚውል ስቶርድ ፕሮሲጀር ክሬት ለማድረግ። ይህ ፕሮሲጀር የሰራተኛ አይዲ ነምበር እና ለመቀየር የሚሆን የደሞዝ መጠን እንደ ኢንፑት ከዩዘሩ ይቀበላል። ከዛ ይህንን አፕዴት ስቴትመንት በመጠቀም ለተጠቀሰው ሰራተኛ የተሰጠውን ደሞዝ በማስገባት የቀድሞ ደሞዙን ይቀይራል። ረን እናድርገው። አሁን ፕሮሲጀሩን በመጠቀም የዚህን ሰራተኛ ደሞዝ 40 ሺህ እናድርግ። የኤምፕሎይ 1103 ደሞዝ መቀየር አለመቀየሩን ቼክ እናድርግ። እንደምታዩት 35 ሺህ የነበረውን ደሞዝ በአዲሱ ደሞዝ ቀይሮለታል። አዲሱን ደሞዝ ሴቭ ካደረገ በኋላ የተሻሻለውን ደሞዝ በራሱ እንዲያሳየን ለማድረግ ተጨማሪ ሴሌክት ስቴትመንት እንጨምርና ፕሮሲጀሩን እንደገና ረን እናድርግ። እንደምታዩ ከአፕዴት ስቴትመንት አስከትለን ሴሌክት ስቴትመንትን አስገብተናል። ስለሆነም አፕዴት አድርጎ ሲጨርስ ሴሌክት አድርጎ የቀየረውን ያሳየናል። እንደምታዩት የሰራተኛውን ደሞዝ መቀየር ብቻ ሳይሆን የቀየረውን አዲሱን ደሞዝ ሴሌክት አድርጎ አሳይቶናል። ኦፕሽናል ፓራሜትሮችን ወይም ዲፎልት ቫሊዩ ሴት የተደረገላቸውን ፓራሜትሮችን መጠቀም እንችላለን። ለምሳሌ በየዲፓርትመንቱ ስር ያሉትን ሰራተኞች የሚያሳይ ስቶርድ ፕሮሲጀር ክሬት ብናደርግ፣ ኦፕሽናል ፓራሜትሮችን ለማስገባት ለፓራሜትሩ ከስምና ዳታ ታይፕ በተጨማሪ ዲፎልት ቫሊዩ ሴት እናደርግለታለን። ይህንን ፕሮሲጀር ኤክስኪዩት ስናደርግ ለዲፓርትመንት አይዲ ቫሊዩ ካስገባን ያስገባነውን ይጠቀማል። ምንም ቫሊዩ ሳናስገባ ኤክስኪዩት ካደረግን ደግሞ እዚህ ጋር የሰጠነውን ዲፎልት ቫሊዩ ይወስዳል። መጀመሪያ ቫሊዩ ሰጠነው እኔ እንደምታዩት 103ን ስላስገባን የዲፓርትመንት 103 ሰራተኞችን ሰጥቶናል። አሁን ደግሞ ምንም ሳንሰጠው ኤክስኪዩት እናድርግ። አሁን ለዲፓርትመንት አይዲ ምንም ስላልሰጠነው መጀመሪያ ያስገባነውን ዲፎልት ቫልዩ ተጠቅሞ የዲፓርትመንት 102 ሰራተኞችን ሰጥቶናል። ስቶርድ ፕሮሲጀሮችን ሪኔም ማድረግ እንችላለን። ሪኔም ለማድረግ ኤስፒ ሪኔምን እንጠቀማለን። ኤስፒ ሪኔም የኤስኪዌል ሰርቨር የራሱ የሆነ ሲስተም ፕሮሲጀር ነው። ከዛም ስሙን ልንቀይርለት የምንፈልገውን ፕሮሲጀር ስም እናስገባለን። በማስከተል ኮማ አድርገን አዲስ ልንሰጠው የምንፈልገውን ስም እናስገባለን። ረን እናድርግ። በተሳካ ሁኔታ የፕሮሲጀሩን ስም ቀይሯል። አሁን በቀድሞ ስሙ ኤክስኪዩት ለማድረግ ብንሞክር እንደምታዩት ስሙ ስለተቀየረ ኢረር እያሳየን ነው። ስቶርድ ፕሮሲጀርን በመጠቀም ቴብሎችን ዳይናሚካሊ ክሬት ማድረግ ብሎም በውስጣቸው ዳታ ማስገባት እንችላለን። ከዚህ በፊት ቴብል ክሬት ስናደርግ የቴብሉን ስም እዛው ላይ እናስገባ ነበር። በዳይናሚክ ኤስኪዌል ኮድ ግን ያንን ማድረግ አያስፈልገንም። ዩዘሩ ራሱ የፈለገውን ስም እያስገባ ክሬት እንዲያደርግ ማድረግ እንችላለን። ይህንን ኮድ ብናየው እዚህ ከላይ ዩዘሩ የሚፈልገውን የቴብል ስም፣ የኮለም ስም፣ ዳታ ታይፕ እና ኮንስትሬንት እንዲያስገባ የሚረዱ ፓራሜትሮችን አስገብተናል። ከዛም እነዚህን ሁሉ አጣምሮ በመያዝ አንድ የኤስኪዌል ክሬት ስቴትመንት የሚያደርጋቸውን ቫሪየብል ዲክሌር በማድረግ ቫሊዩ ሴት አደረግንለት። ከዛም ይህንን ቫሪያብል እንደ ኮድ ኤክስኪዩት እንዲያደርገው ነገር ነው። ረን እናድርገው። ሌላ ማወቅ ያለብን ነገር ስቶርድ ፕሮሲጀር በተሳካ ሁኔታ ክሬት ቢደረግም በውስጡ ያለው ስራ የሚሰራው በዚህ ኬስ አዲሱን ቴብል ክሬት የሚያደርገው ፕሮሲጀሩን ኤክስኪዩት ስናደርገው ብቻ ነው። ስለሆነም ኤክስኪዩት እናድርገው። አዲሱ ቴብል ክሬት መደረግ አለመደረጉን ለማወቅ ስሙን አስገብተን ሴሌክት ስቴትመንት ረን እናድርግ። እንደምታዩት ስሙ ማይ ቴስት ቴብል የሆነ ፈርስት ኔም የሚባል ኮለም ያለው አዲስ ቴብል በተሳካ ሁኔታ ክሬት አድርጎልናል።
አዲስ ቴብል ክሬት ማድረግ ብቻ ሳይሆን ክሬት ባደረገው ቴብል ውስጥ ዳታ ኢንሰርት እንዲያደርግ ማድረግም እንችላለን። ይህንን ለማድረግ ሌላ ዳይናሚክ የሆነ ወይም መለዋወጥ የሚችል ኢንሰርት ስቴትመንት እንጀምራለን። አራት ሲንግል ኮቴሽኖችን ያደረግነው በመሃል ማስገባት የፈለግነውን ሲንግል ኮቴሽን እንደ ስፔሻል ካራክተር እንዳያየው ለማድረግ ነው። ኤክስኪዩት እናድርገው። እንደምታዩት አዲሱን ቴብል ክሬት አድርጎልናል። አዲሱ ቴብል ክሬት መደረግ አለመደረጉን በዛም ላይ ዳታውን ኢንሰርት ማድረግ አለማድረጉን ቼክ እናድርግ። እንደምታዩት አዲስ ቴብል ክሬት አድርጎ ዳታውንም አስገብቷል። ይህንን ሴሌክት ስቴትመንትም ፕሮሲጀር ውስጥ ዳይናሚክ ኤስኪዌል ስቴትመንት አድርገን ማስገባት እንችላለን። ኤክስኪዩት እናድርገው። እንደምታዩት አዲሱን ቴብል ክሬት አድርጎ ዳታውን ኢንሰርት በማድረግ በመጨረሻ ያስገባነውን ዳታ ሴሌክት አድርጎ ሰጥቶናል። በዚህ መልኩ ስቶርድ ፕሮሲጀሮች ውስጥ ዳይናሚክ ኤስኪዌል ኮዶችን በማስገባት የተለያዩ ተግባሮችን ማከናወን እንችላለን። እኛ ክሬት ባደረግነውም ሆነ ሌላ ዩዘር ክሬት ባደረገው ስቶርድ ፕሮሲጀር ውስጥ ያለው ኮድ ምን እንደሚመስል ለማየት ኤስፒ ሄልፕ ቴክስትን እንጠቀማለን። ከዛም ኮዱን ልናየው የምንፈልገውን ስቶርድ ፕሮሲጀር ስም እናስከትልና ረን እናደርገዋለን። ይህንን ማድረጊያ ሌላ መንገድም አለ። የስቶርድ ፕሮሲጀሩ ስም ላይ ራይት ክሊክ እናደርግና ክሬቱን በመምረጥ ወይ ፋይል ውስጥ ሴቭ እንዲያደርግልን ወይ ደግሞ አዲስ ኩዌሪ ኤዲተር ውስጥ ከፍቶ እንዲያሳየን ማድረግ እንችላለን። ስቶርድ ፕሮሲጀር ውስጥ ያለውን ኮድ ሌላ ዩዘር እንዳይቀይረው መደበቅ ወይም ኢንክሪፕት ማድረግ እንችላለን። ይህንን ለማድረግ ስቶርድ ፕሮሲጀሩን ክሬት ስናደርግ ዊዝ ኢንክሪፕሽን የሚል ኦፕሽን እንጨምራለን። አሁን የዚህን ፕሮሲጀር ኮድ ለማየት ብንሞክር እንደምታዩት ኮዱ ወይም ቴክስቱ ኢንክሪፕትድ ሆኗል እያለን ነው። ረን ማድረግ እና ሪዛልቱን ማየት ግን እንችላለን። ስቶርድ ፕሮሲጀሮች አውትፑት ፓራሜትር ሊኖራቸው ይችላል። ያም ማለት ቫሊዩ ሪተርን ሊያደርጉ ይችላሉ። ከዛም ያንን ሪተርን ያደረጉትን ቫሊዩ ተቀብለን ለተለያየ ዓላማ፣ ለምሳሌ ለካልኩሌሽን ልንጠቀምበት እንችላለን። አውትፑት ፓራሜትር ከስሙ እና ከዳታ ታይፑ በተጨማሪ አውትፑት የሚል ኪወርድ ይኖረዋል። አውትፑት ፓራሜትር ያለውን ስቶርድ ፕሮሲጀር ኤክስኪዩት ስናደርግ ሪተርን የሚያደርገውን ቫሊዩ መቀበያ ቫሪያብል ማዘጋጀት አለብን። ከዛም ኤክስኪዩት ብለን የፕሮሲጀሩን ስም ካስገባን በኋላ ዲክሌር ያደረግነውን መቀበያ ቫሪያብል ስም ከጎን እናስገባለን። በመጨረሻ አውትፑት የሚል ኪወርድ እንጨምራለን። ረን እናደርገው። ከቴብሉ አምጥቶ እዚህ ቫሪያብል ውስጥ ስቶር ያደረገውን ማክሲመም ሳላሪ እዚህ አውትፑት ማሳየው ጋር ማየት ከፈለግን ፕሪንት የሚል ኮማንድ እንጨምራለን። ወይ ደግሞ ሴሌክት ስቴትመንት ውስጥ እናስገባዋለን። አውትፑት ፓራሜትር ያለው ፕሮሲጀር አውትፑት ፓራሜትር ያልሆኑ ተጨማሪ ፓራሜትሮች ሊኖሩትም ይችላል። ኤክስኪዩት ስናደርግ እንደተለመደው በኮማ ለይተን እናስገባቸዋለን። ከዲፓርትመንት 104 ሰራተኞች መካከል ትልቅ የሆነውን ደሞዝ ሪተርን አድርጓል። የስቶርድ ፕሮሲጀርን አውትፑት በዚህ መልኩ መቀበልም ይቻላል። እዚህ ጋር ያስገባነው ቀደም ሲል የሰጠነውን የፓራሜትር ስም ነው።
if conditioning እንዴት stored procedure ውስጥ እንደምንጠቀም እንይ። ቀለል ባለ ምሳሌ ለመጀመር ሁለት ቁጥሮችን ከዩዘር ወስዶ አንዱን ለሌላው የሚያካፍል stored procedure create እናደርጋለን። ይህ stored procedure ሁለት ቁጥሮችን እንደ input ከዩዘር ይወስድና ሁለተኛው ቁጥር 0 መሆን አለመሆኑን if conditioning በመጠቀም check ያደርጋል። ይህ ማለት የመጀመሪያው ቁጥር 0 ካልሆነ ማለት ነው። ስለሆነም ዩዘሩ የሰጠው ሁለተኛው ቁጥር 0 ካልሆነ እዚህኛው ብሎክ ውስጥ ይገባና የመጀመሪያውን ቁጥር ለሁለተኛው ቁጥር አካፍሎ ውጤቱን እዚህ ቫሪያብል ውስጥ ያስቀምጣል። ከዛም ያንን ቫሪያብል ፕሪንት ያደርጋል። ዩዘሩ ያስገባው ሁለተኛው ቁጥር 0 ከሆነ ግን ይሄኛውን ብሎክ እንዳለ ይዘለውና else ብሎክ ጋር ሄዶ በውስጥ ያለውን ይሰራል። በዚህ ኬስ ይሄንን ሜሴጅ በማሳየት ለዩዘሩ የተሳሳተ ቁጥር ማስገባቱን ይነግረዋል። መጀመሪያ 0 ያልሆነ ቁጥር ሰጠን እንየው። እንደምታዩት አካፍሎ ውጤቱን ሰጥቶናል። አሁን ደግሞ ሁለተኛውን ቁጥር 0 አድርገን እንስተው። እንደምታዩት የተሳሳተ ቁጥር ማስገባታችንን ያሳየን ነው። በዚህ መልኩ if conditionን በመጠቀም ዳታ ቫሊዴሽን ወይም የዳታን ትክክለኛነት የማረጋገጥ ስራ መስራት ይቻላል። ሌላ ምሳሌ ለማየት አስቀድመን አዲስ ቴብል እንፍጠር። ከዛ ወደዚህ ቴብል ውስጥ በየዲፓርትመንቱ ያሉ የሰራተኞችን ብዛት የሚመዘግብ ፕሮሲጀር ክሬት እናደርግ። ይህ ፕሮሲጀር ከዩዘሩ ዲፓርትመንት አይዲ ይቀበልና ይህ ዲፓርትመንት አይዲ በዲፓርትመንትስ ቴብል ውስጥ የሚገኝ መሆን አለመሆኑን ኢፍ ኮንዲሽንን በመጠቀም ቼክ ያደርጋል። በዲፓርትመንትስ ቴብል ውስጥ ከተገኘ ቀጥሎ ያሉትን ስራዎች ያከናውናል። ካልተገኘ ግን else ጋር ይሄድና ለዩዘሩ ትክክለኛ የዲፓርትመንት አይዲ እንዲያስገባ ሜሴጅ ያሳየዋል። ክሬት እናደርጋለን። execute እናደርግ። እንደምታዩት የተሳሳተ ዳታ መስጠታችንን እየነገረን ነው። ቁጥሩን ቀይረን እንሞክር። አሁን የሰጠነው የዲፓርትመንት አይዲ ትክክለኛ ስለሆነ ወይም ደግሞ በዲፓርትመንትስ ቴብል ውስጥ የሚገኝ ስለሆነ ዳታውን አስገባ ወዳልነው ቴብል ውስጥ በዲፓርትመንት 101 ስር ያሉትን የሰራተኞችን ብዛት መዝግቧል። እንግዲህ በዚህ መልኩ ዳታ ቫሊዴሽን ማድረግ እንችላለን ማለት ነው። stored procedure አንድን query ደጋግሞ መጻፍን ማስወገድ ብቻ ሳይሆን ሌላም ብዙ ጠቀሜታ እንዳላቸው አይተናል። ተጨማሪ ጠቀሜታቸውን ብናይ stored procedure የኔትወርክ ትራፊክን ወይም መጨናነቅን ለመቀነስ ይረዳሉ። ለምሳሌ ከዳታቤዝ ጋር ኢንተራክት የሚያደርጉ አፕሊኬሽኖች ረጅም queryዎችን ወደ ዳታቤዙ ከሚልኩ ይልቅ queryው እዛው ዳታቤዝ ውስጥ በstored procedure መልክ ተቀምጦ የstored procedureውን ስም ብቻ ወደ ዳታቤዙ ቢልኩ የኔትወርክ መጨናነቅን ይቀንሳል። በተጨማሪም stored procedure ለsecurity ይጠቅማሉ። ያም ማለት ዩዘሮች ዋናዎቹን ቴብሎች በቀጥታ አክሰስ አድርገው ሁሉንም መረጃ እንዳያዩ ብሎም እንዳይቀይሩ ለማድረግ stored procedureዎችን በመጠቀም የተገደቡ ፕሪቪሌጆችን መስጠት እንችላለን። በዛም ላይ SQL Server stored procedureን አንድ ጊዜ execute ካደረገ በኋላ በቀጣይ ጊዜ እንዴት አድርጎ በፍጥነት execute ማድረግ እንደሚችል ፕላን ስለሚያወጣ stored procedureዎችን መጠቀም ፐርፎርማንስን ይጨምራል። ትምህርቱ ይቀጥላል፣ ግን ከዛ በፊት ይህንን ቪዲዮ ከወደዳችሁት እና ጠቃሚ ሆኖ ካገኛችሁት ከታች ላይክ የምትለው ምልክት ክሊክ በማድረግ አሳውቁኝ፣ ለሌሎችም ሼር አድርጉ። ቀጣይ ቪዲዮዎችን አፕሎድ ሳደርግ ማስታወሻ እንዲደርሳችሁ ሰብስክራይብ የምትለው ምልክት ክሊክ አድርጉ። stored procedureዎችን እኛ ማኑዋሊ execute ማድረግ ሳያስፈልገን በራሳቸው አውቶማቲካሊ execute እንዲያደርጉ ማድረግ እንችላለን። ይህንን ለመረዳት አስቀድመን ቴብል ክሬት እናድርግና መነሻ ቫልዩን እናስገባበት። ከዛም ወደዚህ ቴብል አሁን ባለው ቁጥር ላይ 10ን እየደመረ አዲስ ቫልዩ ኢንሰርት የሚያደርግ ፕሮሲጀር ክሬት እናደርግ። ማኑዋሊ ኤክስኪዩት እናደርግ። እንደምታዩት ቴብል ውስጥ የነበረው የመጀመሪያው ቫልዩ ላይ 10 ደምሮ ሌላ አዲስ ቫልዩ አስገብቷል። እንደገና ኤክስኪዩት ብናደርገው አሁንም መጨረሻ ላይ ያስገባው ቁጥር ላይ 10 ደምሮ አስገብቷል።
ይህንን ሂደት ጊዜ እየጠበቀ ለምሳሌ በየወሩ ወይ በየሳምንቱ ወይ ደግሞ በየሰዓቱ በራሱ አውቶማቲካሊ ኤክስኪዩት እንዲያደርግ ለማድረግ ኦብጀክት ኤክስፕሎረር ጋር ሄደን SQL Server Agentን እንክፈት። SQL Server Agent አክቲቭ ካልሆነ ራይት ክሊክ አድርገን ስታርትን ክሊክ በማድረግ ማስጀመር እንችላለን። ከዛም በSQL Server Agent ስር ከሚመጡ ፎልደሮች መካከል ጆብስ ላይ ራይት ክሊክ እናድርግና ኒው ጆብስን እንምረጥ። ለአዲሱ ጆብስ ምን እንስጠው? ከጎን የተለያዩ ዝርዝሮች ይታያሉ። እነዚህ ዝርዝሮች ለዚህ ጆብ የተለያዩ ሴቲንጎችን ማስገቢያ ናቸው። መጀመሪያ ስቴፕስ ጋር እንሄድ። ለዚህ ጆብ አዲስ ስቴፕ ለማያያዝ ከታች ኒው የሚለውን ክሊክ እናድርግ። ስም እንስጠው። እዚህ ጋር ስራዎችን መምረጫ አለ። ትራንዛክት SQL script ወይም TSQL የሚለውን እንምረጥ። ከዛም ዳታቤዛችንን እንምረጥ። ቀጥለን ረን እንዲያደርግልን የምንፈልገውን SQL ኮድ ወይም ስክሪፕት እናስገባ። ስቶርድ ፕሮሲጀራችንን ኤክስኪዩት እንዲያደርግልን ስለሆነ የምንፈልገው ያንን ማድረጊያ ስክሪፕት እናስገባ። ከዛም ኦኬን ክሊክ እናድርግ። ቀጥለን ሼድዩልስ የሚለው አማራጭ ጋር እንሂድ። ከዛም ኒውን ክሊክ እናድርግ። ስም እንስጠው። እዚህ ጋር ታይፕ መምረጫ አለ። ካሉት ውስጥ ሪከሪንግ የሚለውን እንምረጥ። ከዛም በየስንት ጊዜው እንዲሰራልን እንደምንፈልግ እንምረጥ። ለአሁኑ ዴይሊ የሚለውን እንምረጥ። ቀጥለን ኦከርስ ኤቭሪ የሚለውን ክሊክ እናድርግና ሰከንድስ የሚለውን እንምረጥ። ከዛም በየስንት ሰከንዱ ኤክስኪዩት እንዲያደርግልን እንደምንፈልግ እዚህ ጋር እንምረጥ። በመቀጠል ይህንን ስራ በየዕለቱ ከስንት ሰዓት እስከ ስንት ሰዓት ባለው ጊዜ መስራት እንዳለበት እንንገረው። ለምሳሌ ከዛም መጀመሪያና ማብቂያ ቀን እንስጠው። ማብቂያ ቀን መስጠት ካልፈለግን ደግሞ no end date የሚለውን እንመርጣለን። እዚህ ቦክስ ውስጥ እስካሁን የሰጠነውን ክራይቴሪያ ጠቅለል አድርጎ ያሳየናል። አሁን ኦኬን ክሊክ እናድርግ። ከዚህ በኋላ SQL Server ፕሮሲጀራችንን በየሰከንዱ ኤክስኪዩት ያደርገዋል። አሁን ከ10 ሰከንድ በላይ ሆኗል። ቴብላችን ውስጥ ምን ኢንሰርት እንዳደረገ እንይ። እንደምታዩት እኛ አስቀድመን ያስገባነው 3 ቫልዩዎችን ቢሆንም SQL Server አውቶማቲካሊ ስቶርድ ፕሮሲጀሩን ኤክስኪዩት እያደረገ ስለነበረ ተጨማሪ ቫልዩዎች ገብተዋል። ደግመን ቼክ ብናደርግ እንደምታዩት አሁንም ተጨማሪ ቫልዩ እየገባ ነው ያለው። ይህንን አውቶማቲክ ኤክስኪዩሽን በጊዜያዊነት ማስቆም ስንፈልግ ጆብስ ፎልደር ጋር ሄደን እንከፍተውና ሴት ያደረግነው ጆብስም ላይ ራይት ክሊክ በማድረግ ዲሴብል የሚለውን እንመርጣለን። ጨርሶ የማንፈልገው ከሆነ ደግሞ ራይት ክሊክ አድርገን ዴሊትን በመጫን እናጠፋዋለን። ይህንን የሰራነውን አውቶማቲካሊ ኤክስኪዩት የማድረግ ስራ በኮድ መስራትም ይቻላል። ያንን ከማድረጋችን በፊት የቴብሉ ዳታ ስንት ላይ እንደቆመ እንይ። አሁን ኮዱን እንጻፍ። ጆብ ክሬት የሚደረገው የSQL Server System ዳታቤዝ የሆነው ማስተር ዳታቤዝ ውስጥ ስለሆነ ማስተር ዳታቤዝን ተጠቀም እንበለው። ከዛ ጆቡን ክሬት እናድርግ። ጆብ ክሬት ለማድረግ ኤስፒ አድ ጆብ የሚባል ስቶርድ ፕሮሲጀር እንጠቀማለን። ይህም ፕሮሲጀር የSQL Server የራሱ የሆነ የሲስተም ፕሮሲጀር ነው። ለዚህ ፕሮሲጀር የተለያዩ ፓራሜትሮችን መስጠት ይቻላል። ለአሁኑ ግን ስሙን ብቻ እንስጠው። በመቀጠል ስቴፕ ክሬት እናድርግ። ስቴፕ ክሬት ለማድረግ ኤስፒ አድ ጆብ ስቴፕ የሚባል ሲስተም ፕሮሲጀር እንጠቀማለን። ይህም ፕሮሲጀር የተለያዩ ፓራሜትሮችን ይወስዳል። ለአሁኑ ግን ስሙን፣ በየትኛው ጆብ ስር ልናስገባው እንደምንፈልግ፣ አይነቱ ምን እንደሆነ እና የትኛው ዳታቤዝ ላይ ስራውን እንደሚሰራ እናስገባ። ዳታቤዝ ስናስገባ ስቶርድ ፕሮሲጀራችን ያለበትን ዳታቤዝ ነው የምንመርጠው። ቀጥለን ሼዱል ክሬት እናድርግ። ይህ ፕሮሲጀር ከሚወስዳቸው ፓራሜትሮች መካከል ስም፣
frequency type مالتهم daily نو weekly وي دقمو منزل يميلون الناس قبال daily نيميوكلو يكور قدر عراتنو قدلن بيسن تقنو يميلون الناس قبال بماس قدل دقمو باقن وست سن تقزي مالتهم بيساعتونو ويس بيدقيقو يميلون المرتالن بيسكندو لمالت اندينت كود انستالن ከዛ ደግሞ በየስንት ሰከንዱ የሚለውን ለመግለጽ ቁጥር እናስቀባለን ለምሳሌ በየ 5 ሰከንዱን በለው ከዛ ይሄንን ተግባር በየትኛው ቀን እንደሚጀምርና በየትኛው ቀን እንደሚጨርስ እንነግረዋለን ኤንድ ዴት እንዳይኖረው ከፈለግን እንደ አይነት ቁጥር እናስቀባለን በመቀጠል የሰዓት ሬንጅ እንሰጣዋለን ያ ማለት በየቀኑ ከስንት ሰዓት እስከ ስንት ሰዓት ባለው ጊዜ እንደሆነ ስራውን በየ 5 ሰከንዱ የሚያከናውነው እንነግረዋለን ከዚህ በመቀጠል ይሄንን ሼዱል ከጆቡ ጋር እናጣምረው ይሄንን ለማድረግ SP attach schedule የሚባል የሲስተም ፕሮሲጀር እንጠቀማለን በየትኛው ጆብ ስር ልናስገባው እንደምንፈልግና የሼዱሉን ስም እንሰጣዋለን በመጨረሻም ይሄንን ጆብ ከሎካል ሰርቨሩ ጋር እናጣምረዋለን አሁን ራን እናድርገው ይህ ጆብ ክሬት መደረግ አለ መደረጉን እዚህ jobs folder ጋር በመሄድ check ማድረግ እንችላለን በዛም ላይ ሴት ያደረግነው ነገር እንደምንፈልገው መሆን አለ መሆኑን ለማረጋገጥ ክሬት ያደረግነው jobs ስም ላይ right click አድርገን propertiesን በመክፈት የሚመጣው window ጋር እያንዳንዱን setting ተራ በተራ check ማድረግ እንችላለን ቴብላችን ጋር በመሄድ ክሬት ያደረግነው ጆብ ስራውን በትክክል መስራት አለ መስራቱን ቼክ እናድርግ እንደምታዩት ቀደም ሲል ቴብሉ ስከነበረው የመጨረሻ ቫልዩ ተነስቶ 10 እየደመረ ተጨማሪ ቫልዩዎችን አስገብቷል አንድ ስቶርድ ፕሮሲጀር ከዚህ በኋላ እንደማያስፈልገን እርግጠኞች ስንሆን ድሮፕ ማድረግ ወይም ከዳታቤዛችን ውስጥ ማጥፋት እንችላለን ይሄንን ለማድረግ ድሮፕ ፕሮሲጀር ኮማንድን እንጠቀማለን አሁን ይሄንን ድሮፕ ያደረግነውን ፕሮሲጀር ኤክስኪዩት ለማድረግ ብንሞክር እንደምታዩት ድሮፕ ስለተደረገ ዳታቤዝ ውስጥ የለም የሚል ኢረር ያሳየናል አንድ ፕሮሲጀር ድሮፕ መደረግ አለ መደረጉን እርግጠኞች ካልሆነ if exists የሚል ነገር ጨምረን ድሮፕ ማድረግ እንችላለን ስቶርድ ፕሮሲጀር ክሬት ለማድረግ ተገቢው ፕሪቪሌጅ ሊኖረን ይገባል በራሳችን ስኪማ ውስጥ ፕሮሲጀር ክሬት ለማድረግ ክሬት ፕሮሲጀር የሚባል ፐርሚሽን ሊኖረን ይገባል ይህ SQL በአማርኛ ትምህርት 33ኛው ክፍል ነበር ይህ ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ ላይክ ሰብስክራይብ እና ሼር አድርጉ ቀጣዩን ክፍል ከዚህ ስክሪን ላይ ክሊክ በማድረግ ወይም ከዩቲዩብ ሰርች አድርጋችሁ መመልከት ትችላላችሁ ስለተመለከታችሁ አመሰግናለሁ ሰላም ቆዩ